አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ ያንዳፍታ ቤተሰቦች። ሰዓቱ በተለያዩ ግንባሮች እየተደረጉ ያሉ ውጊያዎችን መረጃም እናደርስበት እንዲሁም የነጩ ቤተ መንግስት አስተዳደር የኤርትራ ወታደሮች በትግራይ ጥቃት መክፈታቸውን አውቃለሁ ሲል አነጋጋሪ አስተያየት መስጠቱንና ሌሎች መረጃዎችን ወደናንተ የምናደርስ ነው የሚሆነው። ቆይታችሁን ካንዳፍታ ጋር አድርጉ። በራያ ግንባር የዋታ ኃይል ቀለበት ውስጥ ገብቷል ተባለ። የዋታ ታጣቂዎች አሁን ላይ በሁሉም አቅጣጫ ተከበው ነው ያሉትም ተብሏል። መከበቡ በጣም አስጨንቋቸዋል፣ የሚያደርጉት ጠፍቷቸዋል ነው የተባለው። ላብነትም በላጉ የሚባለው እጅግ አስቸጋሪ ተራራ ላይ ለመውጣት ቢሞክሩም በሜካናይዝዱና ባየር ኃይሉ ተመቷል። ከደቂቃዎች በፊትም ቦታውን የለቀቀ ወደ ታች ወደ እንዶደ አስገዳጅ የተባለ ቦታ ታጣቂዎቹ እየወረዱና እየተሰባሰቡ ነው ተብሏል። ጥምር ጦሩ ደግሞ ያንዷ እንዳንቀስቀሴ ያየ መልስ እየሰጠም ይገኛል። ጎብዬ በትንሽ ርቀት ላይ ሆኖ ቀለበት ውስጥ ማስገባቱም ተነግሯል። ጎብዬ ከተማ ላይ ምንም ኃይል የላቸውም፣ ወደ አቡዬ ተራራና ወደ አሲላምባ እየወሰዱ ነው። ነገር ግን ይህ ኃይል በሜካናይዝድ እየተመታ ነው ሲሉም ምንጮች ከአካባቢው ገልጿል። ህወሓት በጎብዬም በአስገዳጅ ሁኔታ አካል ጉዳተኞችን ምሽግ ውስጥ አስቀምጦ ብሬና ዲሽቃ እያስተኮሳቸው ነውም ተብሏል። በዚህ ግንባር ህወሓት አንድ ዙ 23 እና አንድ መድፍ ያለው ሲሆን እነሱም ብዙ ሳይቆዩ ተመቷል ነው የተባለው። ሞርታር ግን በብዛት አላቸው ሲሉም መረጃ ምንጮቹ ገልጿል። በዚህ ሰዓትም በወርቄ በኩል 5 የጁንታው ምሽጎች ተሰብረዋል ነው የተባለው። አሜሪካ የኤርትራ ወታደሮች ወደ ትግራይ መግባታቸውን አቃለው አለች። በሰሜን ኢትዮጵያ ጉዳይ ሰላም ለማምጣት ጥረት በማድረግ ላይ ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ አመር የኤርትራ ወታደሮች ወደ ኢትዮጵያ ትግራይ ክልል መግባታቸውን እናውቃለን ብሏል። ማይክ አመር ይህንን ያሉት የሰላም ድርድር ለማመቻቸት ወደ ኢትዮጵያ መጥተው ሲመለሱ በሰጡት መግለጫ ሲሆን የኤርትራን ድርጊት እናወግዛለን ብሏል። የኤርትራ ወታደሮች በድንበር አካባቢ የሚያደርጉትን እንቅስቃሴ ስንከታተል ቆይተናል፣ ይህንን ድርጊት እናወግዛለን ሲሉም ነው ልዩ መልእክተኛው የገለጹት። ሀመር ሁሉም የውጭ ተዋንያኖች የኢትዮጵያን የግዛት አንድነት ማክበር እንዲሁም ከግጭት ከማባባስ መቆጠብ አለባቸው ሲሉም ማሳሰባቸውን ሬውተርስ ዘግቧል። ህወሓት በትናንትናው ዕለት ባወጣው መግለጫውም ከኢትዮጵያና ከኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተበት ገልጾ ነበር። የቡድኑ ቃል አቀባይ የሆነው ጌታቸው ረዳ ጦርነቱ እየተካሄደ ያለው ከተከዘ እስከ ኢሮብ ባሉ የትግራይ ክልል ከኤርትራ ጋር በሚዋሰንባቸው በርካታ አካባቢዎች ላይ መሆኑንም በትዊተር ገጹ አስፍሯል። በጦርነቱ የኢትዮጵያ መከላከያና የአማራ ኃይሎች ሚሊሻ ተሳትፈዋል ሲል የከሰሱት ቃል አቀባዩ በማይክ ኩሁሊን፣ በዝባን ገደና፣ በአዲ አው አላ፣ በራማ፣ በጾረናና በዛላምበሳ አካባቢዎች ከባድ ውጊያ እየተደረገም ነው ማለታቸው አይዘነጋም። ልዩ መልእክተኛውና የዋት ኃይሎች ይህንን ይበሉ እንጂ የኤርትራ ወታደሮች የኢትዮጵያን ድንበር ጥሰው ወደ ትግራይ ገብተዋል በሚል ጉዳይ ላይ በኤርትራም ሆነ በኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። ልዩ መልእክተኛው ማይክ አመር ባለፈው ነሐሴ ድጋሚ የተቀሰቀሰውን ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው ይታወሳል። ማይክ አመር ከኢትዮጵያ ወደ አሜሪካ ከተመለሱ በኋላ በትናንትናው ዕለት በሰጡት ማብራሪያም ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱ ወገኖች በኩል ያለው አለመተማመንም ነው ብሏል። ምንም እንኳን ልዩ መልእክተኛው ኤርትራን ተጠያቂ ቢያደርጉም በተደጋጋሚ ኤርትራ በማስታወቂያ ሚኒስቴሯ በኩል ጉዳዩን ስታስተባብል መቆየቷም ይታወሳል። የአሁኑ የአሜሪካ አስተያየትም ወደፊት በቀጠናው የሚኖረውን ሰላም የማምጣት ሂደት ላይ የራሱን ጥላ እንዳያጠላም ተሰግቷል። እንዳንዳንድ የፖለቲካ ተንታኞች አፍሪካ ህብረት ሰላም ሊያመጣ አይችልም እስከ ማለት ደርሶም የነበረው ህወሓትም ቢሆን በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን በቅርቡ በወጣው መግለጫ ማስታወቁ ይታወሳል። ምንም እንኳን ቡድኑ ይህንን ይበል እንጂ አሁንም በድንበር አካባቢዎች ትንኮሳውን ቀጥሎበታል በሚል ከፌዴራል መንግስት በኩል ስሞታ እየቀረበበት ይገኛል። የአማራ ፖሊስ ዛሬ በቁጥጥር ስር የዋለውን ዘመነ ካሴ ህገወጥ ቡድን በማደራጀት ህገወጥ ኬላ በማቋቋም የህብረተሰቡንና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጥር መቆየቱን አውቃለሁ አለ። የአማራ ክልል ፖሊስ ኮሚሽን የታክቲካል ወንጀል ምርመራ ምክትል ዘርፍ ኃላፊ ኮማንደር ክንዴ ወንዴ እንደተናገሩት በህግ ሲፈለግ የነበረው ዘመነ ካሴ በዛሬው ዕለት በባህር ዳር ከተማ 03 ከቀበሌ አከራዮች ግለሰብ ቤት ተደብቆ በህብረተሰቡ ጥቆማ በፖሊስ ቁጥጥር ስር ውሏል ነው ያሉት። ይህ ግለ
ከሰብሲ ያስ ከ541 ሺህ ብር በላይ ጥሬ ገንዘብ ተይዟል። ሌሎች ኤግዚቢቶች ተይዘው በፖሊስ ቁጥጥር ስር ውለዋል ሲሉም ሐላፊው ተናግሯል። ይህ ተጠርጣሪ ግለሰብ ቀደም ሲል ህገወጥ ቡድን በማደራጀት ህገወጥ ኬላ በማቋቋም የህብረተሰቡንና የመንግስትን እንቅስቃሴ በማወክና በመገደብ ችግር ሲፈጠር የቆየ ግለሰብም ነው ብለዋል። ምርመራው በክልሉ ፖሊስ ኮሚሽን የምርመራ ዘርፍና ከባህር ዳር ከተማ ፖሊስ ጋር ምርመራውን የምናጣራ ስለሆነ ምርመራውን በራሳችን የክልል ፖሊስ በራሳችን አቅም አጣርተን ለህግምና ቀርብ መሆናችንን ለመግለጽ እንወዳለን ብለዋል ሐላፊው። የዘመነ ካሴን መታሰር ተከትሎም የተለያዩ አስተያየቶች በማህበራዊ ሚዲያ ላይ እየተዘዋወሩ ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል ለሚያካሄደው ህዝበ ውሳኔ የ541 ሚሊዮን ብር በጀት ያስፈልገኛል አለ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልላዊ መንግስት ውስጥ ለሚያካሄደው ህዝበ ውሳኔ ማስፈጸሚያ የሚያስፈልገውን ከ541 ሚሊዮን ብር በላይ የሆነ ተገማች በጀት ያቀረበው ለኤፍሪ ህዝብ ተወካዮች ምክር ቤት ነው ተብሏል። ቦርዱ በደቡብ ክልል መንግስት ስር የሚገኙ 6 ዞኖች ማለትም የጋሞ፣ ጎፋ፣ ወላይታ፣ ጌዲዮ፣ ኮንሶና ደቡብ ኦሞ ዞኖች እንዲሁም 5 ልዩ ወረዳዎች እነዚሁም የቡርጂ፣ አማሮ፣ ደራሼ፣ ባስኬቶ እና አሌ ልዩ ወረዳዎች ላይ ህዝበ ውሳኔ እንደሚካሄድ ይታወቃል ብሏል። ቦርዱ በተጠቀሱት ዞኖችና ልዩ ወረዳዎች ላይ ህዝበ ውሳኔ በማደራጀት ውጤቱን እንዲያሳውቅ በፌዴሬሽን ምክር ቤት የተጠየቀው ነሐሴ 12 ቀን 2014 ዓ.ም በተጻፈ ደብዳቤ ሲሆን በዚህም መሰረት ቦርዱ የህዝበ ውሳኔውን ለማከናወን የሚያስፈልጉ ዝርዝር ተግባራትን በማካተት የድርጊት መርሃ ግብር አዘጋጅቶ አቅርቧል። በህዝበ ውሳኔው የድርጊት መርሃ ግብር ላይ የተጠቀሱትን አጠቃላይ ተግባራት ተፈጻሚ ለማድረግም የሚያስፈልገውን በጀት ለህዝብ ተወካዮች ምክር ቤት አቅርቧል የተባለው። በጋዜጠኛ ጎበዜ ሲሳይና ማዛ ማመድ ላይ ክስ መመስረቻ 5 ቀናት ተፈቀደ። ከጳጉሜ 2 ቀን 2014 ዓ.ም ጀምሮ ሁለቱ የመገናኛ ብዙሃን ባለሙያዎችን አስሮ እየመረመረ የሚገኘው የፌደራል ፖሊስ ተጠርጣሪዎቹ ጋዜጠኛ ጎበዜ ሲሳይና ማዛ ማመድ ጦር ግንባር የነበሩ ናቸው ያለ ሲሆን እነሱ ላይ የሚመሰክሩ የሰው ምስክሮች አሉን ሲል ለችሎቱ አስረድቶ እንደነበረም ይታወሳል። ነገር ግን ፖሊስ አሉኝ ያላቸው ምስክሮች የሚገኙበት የደህንነት ስጋት ያለበት ቀጠና ባለበት የአማራ ክልል መሆኑን በመጥቀስ የነሱን ቃል ለመቀበል በሚል 14 የምርመራ ቀናት እንዲፈቀዱለት የጊዜ ቀጠሮ ችሎቱን መጠየቁም ይታወስ ነው። በተጨማሪም ፖሊስ በደህንነት ስጋት መሄድ በማይችልበት ቦታ ተጠርጣሪዎች ሄደው ምስክሮችን ያስፈራራሉ ተብሎ አይታሰብም ሲሉም ጠበቆቹ የደንበኞቻቸውን የዋስትና መብት እንዲከበርም ችሎቱን ጠይቋል። ፖሊስ ተጠርጣሪዎቹ በዋስትና ቢወጡ አሉኝ የምላቸው ምስክሮችን ያስፈራሩብኛል፣ አልፎም ከሽብር ቡድኑ ጋር በመቀላቀል ሌላ ተጨማሪ ወንጀል ሊፈጽሙ ይችላሉ፣ እንዲሁም በተፈለጉበት ጊዜ ዋስትና ክብረው ሊቀርቡ አይችሉም የሚሉ ጥርጣሬዎች እንዳሉት በማንሳት የዋስትና ጥያቄውን ተቋሟል። በዚህም የግራ ቀኙን ክርክር ያዳመጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጊዜ ቀጠሮ ችሎት ከምስክሮች ቃል መቀበል ጋር በተያያዘ ለመጨረሻ ጊዜ አጭር ቀጠሮ መስጠት አስፈላጊ ነው ብሎ ስላመነ 5 የምርመራ ቀናት ለፖሊስ መፍቀዱንም ተገልጿል። ስለሆነም መርማሪ ፖሊስ በተጠርጣሪዎች ላይ ያቀረበው ማስረጃ መሰረት በማድረግ በወንጀለኛ መቅጫ ስነ ስርዓት ህግ ቁጥር 109 መሰረት የክስ መመስረቻ 15 ቀን እንዲሰጠው አቃቤ ህግ ችሎቱን ጠይቋል። ይሁን እንጂ ፍርድ ቤቱ 15 ቀኑን ቀንሶ 5 ቀን ለክስ መክፈቻ ፈቅዷል። ከባህር ማዶ ወደ ያዝነው ዜናችን ስናልፍ ሩሲያ ለ300,000 ተጠባባቂ ጦሯ ጥሪ ልታደርግ መሆኑ እያነጋገረ ነው። ሩሲያ ለ300,000 ተጠባባቂ ጦር ጥሪ ልታደርግ መሆኑን የገለጹት የመከላከያ ሚኒስትሩ ሰርጌይ ሾይጉ ናቸው። ፕሬዚዳንት ቭላድሚር ፑቲን በሩሲያ ከፊል ወታደራዊ ቅስቀሳ እንዲደረግም ትእዛዝ ሰጥቷል የተባለው ፕሬዚዳንቱ በዛሬው ዕለት እንዳስታወቁት ወታደራዊ ልምድ ያላቸውና በተጠባባቂነት የሚገኙ ኃይሎች የሩሲያ ጦርን እንዲቀላቀሉ የሚያደርግ ነው። ፑቲን ሀገራቸው በመላው ምዕራባውያን የምትደገፈው ዩክሬን ጋር ጦርነት ውስጥ ናት ብለዋል። በሰጡት መግለጫ ፑቲን የሀገራችን የግዛት አንድነት ስጋት ላይ የሚወድቅ ከሆነ ህዝባችንን ለመከላከል ያለንን ሁሉ አማራጭ እንጠቀማለን ሲሉም ተደምጧል። ጨምረውም እደግመዋለሁ፣ ባሉን አማራጮች ሁሉ የሀገራችንን የግዛት አንድነትና ነጻነታችንን እናስከብራለን በማለት በአጽንኦት ተናግሯል። ይህ የክተት ጥሪ በሰራዊት ውስጥ ያገለገሉና ተጠባባቂ ኃይል አባላት የሆኑትን ዜጎች ብቻ የሚመለከት ተጠባባቂ ኃይል አባላት ሰራዊቱን እንዲቀላቀሉ እንደሚጠሩም ገልጿል።
ፕሬዚዳንት ፑቲን ይፋ ያደረጉት ከፊል የከተጠሪ ሞታደራይ ለምድ ያላቸው ያገሪቱ ዜጎችን እንደሚያካትት መከላከያ ሚኒስትሩ አረጋግጧል። ፑቲን ሩሲያ ላይ ስጋት ለመፍጠር የሞከሩ ነው ያሏቸው የኒኩለር ጦር መሳሪያ ታጠቁ አገራት የወቅቱ ንፋስ ወደ ነሱ አቅጣጫ ሊዞር እንደሚችል ሊያውቁ ይገባል በማለትም ማስጠንቀቂያ ሰጥቷል። ውድ አንዳፍታ ቤተሰቦች ለሰዓቱ ያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።